ጤናና ፍቅር የመኝላቸው ልጆች እንኳን በሰላም ወደ ቻናል የመጣችሁ በዛሬ ፕሮግራማችን የጸጉር መርገፍን የሚያስቆሙና የሚከላከሉ እንዲሁም ለጸጉር እድገት እጅግ በጣም ጠቃሚ የሆኑ ስምንት መፍትሄዎችን እነግራችኋለሁ በሴቶችም ሆነ በወንዶች ዘንድ ተደጋግመው ከሚነሱና የጭንቀት ምክንያት ከሚሆኑት አካላዊ ችግሮች ውስጥ ይህ ዛሬ የምንነጋግርበት የጸጉር መሰባበርና መርገፍ አንዱ ሲሆን በተለያዩ ተፈጥሯዊና ተፈጥሯዊ ባልሆኑ ምክንያቶች ሊከሰት ይችላል እርግጥ የጸጉር መርገፍና መነቃቀል በራሱ የሚያስከትለው የጤና ችግር ባይኖርም ሰውነት ውስጥ ያለውን የማዕድናት እጥረት ግን የሚጠቁ መሆኑን መረዳት ተገቢ ነው ለዚህ ደግሞ አመጋገብንና አንዳንድ የአናኗር መንገድን ማስተካከል ጸጉራችሁ እንዳይነቃቀል እንዲሁም የተነቃቀለውም ተመልሶ እንዲያድግ የሚያስችል በመሆኑ ገንዘብና ጊዜን የተለያዩ የጸጉር ቅባቶችን በመሞከር ማባከኑ አስፈላጊ አይደለም ለማንኛውም የፀጉር መነቃቀልና መርገፍን በቋሚነት የሚከላከሉ ስምንት እጅግ በጣም ጠቃሚ መፍትሄዎችን የምታውቁበት ቪዲዮ ነው የሚሆነው እስከ መጨረሻው አብራችን ቆዩ ወደ ዛሬው ጉዳያችን ከማለፋችን በፊት ለቻናሌ አዲስ ለሆናችሁ እንኳን በሰላም መጣችሁላለሁ አረፍ አረፍ በሉ ዶክተር አዲስ ነኝ ሰብስክራይብ በማድረግና የዶላን ምልክት በመጫን ከወሲብ ከፍቅር ከትዳርና ከጤና ጋር በተያዙ ጉዳዮች ላይ በፍጹም ግልጽነት የማቅረብላችሁን ፕሮግራሞች መከታተል ትችላላችሁ ነባር ቤተሰቦቼም ለምትሰጡኝ ድጋፍ በሙሉ በጣም አመሰግናለው ሀሳቦቻችሁን ኮሜንት ላይ ማስፈር እንዲሁም በግል ልታገኙኝ የምትፈልጉ በምትመለከቱት የፌስቡክ አድራሻዬ ማንኛውንም ጥያቄና ሀሳብ ማቅረብ ትችላላችሁ መልካም ቆይታ የፀጉር እድገትን ከሚጎዱና እንዲነቃቀልና እንዲረግፍ ከሚያደርጉት ምክንያቶች ውስጥ በዋነኝነት የሚጠቀሱት ደካማ የአመጋገብ ስርዓት የሆርሞን ለውጦች የእንቅር ህመም እንደ ሶራይሰስ ያሉ የቆዳ ችግሮች ድንገተኛና ፈጣን የክብደት መቀነስ እንዲሁም ከባድ ጭንቀት ናቸው ከእነዚህም ውስጥ አብዛኛውን ሰው የሚያጋጥመው ደካማ የአመጋገብ ስርዓትን ተከትሎ የሚከሰተው የፀጉር መርገፍ አይነት ሲሆን በዚህም ሆነ በሌሎች ምክንያቶች የሚከሰተውን የፀጉር መነቃቀል ችግርን ለመቅረፍ የሚከተሉትን አማራጮች መጠቀም ያስፈልጋል አንደኛ ቫይታሚን ዲ እንግዲህ ሁሌም ስለ ጸጉር መነቃቀልና መርገፍ ከተነሳ ከሁሉም ቀድሞ ወደ አይምሮ ሊመጣ የሚገባው ቫይታሚን ዲ ነው በቫይታሚን ዲ እጥረት የተጠቃችሁ ከሆነ ሰውነታችሁ ከሚያሳያቸው ምልክቶች ውስጥ አንዱና ዋነኛው የጸጉር በቀላሉ መነቃቀል ሲሆን መፍትሄውም ይህን የቫይታሚን አይነት በበቂ መልኩ ማግኘት ይሆናል በቅድሚያ ግን አንድ ሰው የቫይታሚን ዲ እጥረት አለበት የሚባለው የቫይታሚን ዲ መጠኑ ምን ያክል ሲሆን ነው የሚለው መረዳት ተገቢ ነው በጣም በቀላል የደምርመራ የቫይታሚን ዲ መጠንን ማወቅ የሚቻልና መጠኑም በናኖግራም ፐር ሚሊ ሊትር የሚገለጽ ሲሆን ለአብዛኛው ጤናማ ሰው ከ30 እስከ 50 ያለው የቫይታሚን ዲ መጠን በቂ ነው ይህ የቫይታሚን ዲ መጠን ከ50 በላይ ከፍ ብሎ ወደ 60 በተጠጋ ቁጥርም የፀጉር እድገትና ውበት በእጅጉ አስተማማኝ የሆነ ይመጣል ነገር ግን ይህ መጠን ከ15 በታች ዝቅ ካለ ከባድ የቫይታሚን ዲ እጥረት ውስጥ መውደቃችሁን ልትረዱ ይገባል በዚህ ደረጃ የወረደ የቫይታሚን ዲ መጠን ካላችሁ ምንም አይነት ኮንዲሽነርም ሆነ ቅባት የፀጉር መነቃቀሉን ሊያስቆመው አይችልም ስለዚህ ወደ ሌሎቹ መፍትዎች ከማምራታችሁ በፊት በቅድሚያ የቫይታሚን ዲ መጠናችሁን ማወቅና እጥረቱ ካለም ተገቢውን ማስተካከያ ማድረግ ያስፈልጋል እንግዲህ ምርመራዊ ማድረግ አቅሙ ወይንም ጊዜው ከሌላችሁ ደግሞ የፋርማሲ ባለሙያን በማማከር ያለ ሐኪም የሚሸጡትን የቫይታሚን ዲ ሰፕሊመንቶችን ገዝታችሁ መጠቀም የምትችሉ ሲሆን ከዛም በተጨማሪ ግን በተፈጥሯዊ መንገድ የእንቁላል አስኳልን ቀይ ስጋን ጉበትን ማሽሩም ወይንም እንጉዳይን እንዲሁም እንደ ሳልሞን ሳርዲንና ማክሬል ያሉ የአሳ ዘርያዎችን በመመገብ ያለባችሁን የቫይታሚን ዲ ጥረት መቅረፍ እና የማይነቃቀል ጠንካራ ጸጉር እንዲኖራችሁ ማድረግ ትችላላችሁ ሁለተኛ አቮካዶ ዲኤችቲ የተሰኘውንና ለፀጉር መርገፍና መመለጥ የሚያጋልጠውን ሆርሞን በተፈጥሯዊ መንገድ ለመቆጣጠር ከሚያግዙት ምግቦች ውስጥ በግንባር ቀደምነት የሚቀመጠው አቮካዶ ነው አቮካዶ በፕሮቲን አሚኖ አሲድ ማግኒዚየም ፎሊክ አሲድ ኮፐር እና አይረን የበለጸገ ምግብ ሲሆን እነዚህ ማድናትም ለፀጉር እድገት እጅግ በጣም አስፈላጊ ናቸው በአቮካዶ ውስጥ የሚገኘው ዘይት በቀላሉ የራስ ቅልን ዘልቆ የመግባት አቅም ያለው ከመሆኑ በተጨማሪ በውስጡ ካለው የአንቲኦክሲዳንት ይዘት የተነሳም የጭንቅላት ቆዳ ቀዳዳዎችን በመክፈት የፀጉር እድገት እንዲፋጠን መሰባበርና መርገፉ እንዲቆም ያደርጋል ሶስተኛ ቲማቲም ሌላው ለፀጉር እድገትና የፀጉር መነቃቀልን ለማስቀረት በጣም ጠቃሚው መፍትሄ ቲማቲም ነው ቲማቲም ለፀጉር ስሮች መድረቅና መሰባበር የሚያጋልጡ ችግሮችን የመቅረፍ እንዲሁም በውስጡ በሚገኘው የቤታ ካሮቲን ይዘት የተነሳም የፀጉር እድገትን ለማፋጠን ከፍተኛ ገዛን ያደርጋል አራተኛ ግሪን አረንጓዴሻይ አረንጓዴ ሻይ ወይንም ግሪን ሰዎች በብዛት የሚጠቀሙት የሰውነት ክብደትን ለመቀነስ ቢሆንም የፀጉር መነቃቀልና መርገፍን የማከም አቅሙም ግን በጣም ከፍተኛ ነው አረንጓዴ ሻዩን ከመጠጣትም በተጨማሪ የቀዘቀዘውን ወፍራም አረንጓዴ ሻይ ከኮኮናት ኦይል ጋር በመደባለቅ በፀጉር ላይ መቀባት ይቻላል አረንጓዴ ሻይ በልዩ ሁኔታ ዲኤችቲ የተሰኘውን ሆርሞን በመክታት ና ኢጂሲጂ በተባለው የአንቲኦክሲደንት ይዘቱ የተነሳም የፀጉር ስሮች መሳሳትና መሰባበርን ለማስቀረትም ይጠቅማል አምስተኛ የአይረን እጥረትን መቅረፍ የአይረን እጥረትን ተከትሎ የሚመጣውን የራስ ምታት የሰውነት መድከምና ማዞርን በተመለከተ ከዚህ ቀደም በተደጋጋሚ ብዙ የቻናል የቤተሰቦች እንዴት ችግሩን መቅረፍ እንደሚቻል ጠይቃችኛል እርግጥ ዛሬ ርዕሳችን ከጸጉር ጋር በተያዘ ቢሆንም የአይረን እጥረትን ሙሉ ለሙሉ ለመቅረፍ የሚያስችሉ ምግቦችን በዛው ታውቃላችሁ። እንግዲህ የአይረን እጥረት ከሚታይባቸው የሰውነት ክፍሎች ውስጥ አንዱ የራስ ጸጉር ሲሆን እጥረቱን ተከትሎም ጸጉር በቀላሉ መርገፍ ይጀምራል የአይረን እጥረትን ለማስተካከል ከሚረዱት ምግቦች ውስጥ በዋነኝነት የሚጠቀሱት ስፒናች ቀይ ስጋ የእንቁላል አስኳል ባቄላ አኩሪያተር አልሞንድና አሳ ሲሆኑ እነዚህን በበቂ ሁኔታ መመገቡ ችግሩን ለመቅረፍ ያስችላል ስድስተኛ የቅባት እህሎች የቅባት እህሎች የፀጉር መበጣጠስና መርገፍን በሚከላከሉና ለጤናማ ጠንካራ ፀጉር አስፈላጊ በሆኑ እንደ ቫይታሚን ኢና ዚንክ ባሉ ንጥረ ነገሮች የበለጸጉ ናቸው ለምሳሌ ከ28 ግራም የሱፍ አበባ ፍሬዎች ሰውነታችሁ በቀን ውስጥ ከሚያስፈልገው የቫይታሚን ኢ መጠን 50ርቱን ማግኘት ይቻላል በሌላ በኩል ደግሞ ከ28 ግራም ተልባ ከ6300 ሚሊግራም በላይ ኦሜጋ ስሪ ፋቲ አሲድን ማግኘት ትችላላችሁ በአጠቃላይም የሱፍ አበባ ፍሬዎች ኑግ የቺያ እና ተልባን በምግባችሁ ውስጥ በተቻላችሁ አቅም በመጠቀም የጸጉር መነቃቀልና መርገፍን መከላከል ይቻላል ሰባተኛ ጭንቀትን መቀነስ እርግጥ ባለንበት ዘመን ሙሉ ለሙሉ ያለ ጭንቀት መኖር የማይቻል ቢሆንም በተቻላችሁ አቅም ግን ጭንቀትን ለመቆጣጠርና በሆነ ባልሆነው ላለመጨናነቅ መጣር ያስፈልጋል ከባድ ጭንቀት በሰውነት ላይ ከሚያስከትላቸው ዘርፈ ብዙ ችግሮች መካከል አንዱ የፀጉር መነቃቀልና መርገፍ ነው ጭንቀት የፀጉራችሁ ጤናን በተለያየ መንገዶች የሚጎዳ ሲሆን የመጀመሪያ ተጽዕኖ የፀጉር እድገት ባለበት ማቆምና እንዲደርቅ ማድረጉ ነው ከባድ ጭንቀት ውስጥ በምትሆኑበት ወቅት የፀጉር ስሮች እድገታቸው በፍጥነት የሚቆም ሲሆን ከጥቂት ሳምንታት በኋላም በምታበጥሩበት ጊዜ የፀጉራችሁ ስር በቀላሉ እየተሰባበረ መውደቅ ይጀምራል ሁለተኛው ጭንቀት ፀጉርን የሚጎዳበት መንገድ ደግሞ የሰውነት በሽታን የመከላከል አቅም የፀጉር ፎሊክሎችን በማጥቃት እንዲሰባበሩና እንዲረግፉ የሚያደርግበት ሂደት ነው እዚህ ጋር መረዳት ያለብን ነገር ከባድ ጭንቀትን ተከትሎ የሚከሰተው የፀጉር መርገፍ በጣም ፈጣን ቢሆንም ጊዜያዊና መስተካከል የሚችል መሆኑን ነው ያለባችሁን ጭንቀት በመቀነስ የጸጉር እድገታችሁን ማስቀጠልና ችግሩን መቅረፍ የሚቻል ሲሆን ነገር ግን ለብዙ ዓመታት በተመሳሳይ ከባድ የጭንቀት ስሜት ውስጥ መቆየቱ ጸጉራችሁን ወደ ቀድሞ ይዞታው ለመመለስ የሚኖረውን ጉዞ ስለሚያከብደው በጊዜ ለጭንቀታችሁ መፍትሄ መፈለግ ተገቢ ይሆናል ስምንተኛ ሽንኩርት በዚህ ሊስት ውስጥ ግዴታ ሊካተት የሚገባውና የተጎዳ ጸጉርን ለማከም ሌላው እጅግ በጣም ጠቃሚ ተፈጥሯዊው አማራጭ ሽንኩርት ነው መቼም የሽንኩርት ጁስን እንዴት ለጸጉር መጠቀም እንደሚቻል የሚያሳዩ በጣም ብዙ ቪዲዮዎችን ከዚህ በፊት እንዳያችሁ ገምታለሁ በነገራችን ላይ ሽንኩርት የጸጉር መበጣጠስና መርገፍን ለማከም ብቻም ሳይሆን ያለድሜ የሚከሰት ሽበት እንዲሁም ፎረፎር ወይንም ዳንድረፍን ለመከላከልም ይጠቅማል የተለያዩ ጥናቶች እንዳረጋገጡትም የሽንኩርት ጁስ በዳይተሪ ሳልፈር የበለጸገ በመሆኑ የጸጉር ስሮች ጠንካራ እንዲሆኑ እንዲሆኑና በቀላሉ እንዳይሰባበሩ ያደርጋል ሽንኩርት የደም ዝውውርን ስለሚያፋጥንም የሽንኩርት ጁስን በራስ ቅል ላይ መቀባቱ ለጸጉር ስሮች የሚደርሰውን የደም መጠን በመጨመር እድገታቸው በጣም ፈጣን እንዲሆን ያግዛል የሽንኩርት ጁስን በራስ ቅላቹ ላይ ብቻውን ከመጠቀም ግን ከአሎቬራ ወይንም ከኮኮና ዘይት ጋር መደብ አለቁ የበለጠ ውጤታማነቱን የሚጨምረው ይሆናል ከዚህም በላይ የሽንኩርት ጁስ ብቻውን በቆዳ ላይ ሲያርፍ ቆዳን የማስቆጣትና የማሳከክ እድል ስለሚኖረውም ከላይ ከጠቀስኳቸው ቅባቶች ጋር ቀላቅሎ መቀባቱ ይመከራል ከተቀባችሁት በኋላም ከ ሳ ደቂቃ በላይ መቆየቱ አስፈላጊ አይደለም እንግዲህ እነዚህን ዛሬ ያየናቸውን ማስተካከያዎችን በራሳችሁ በማድረግ ባላስፈላጊ መልኩ ጊዜና ገንዘባችሁን ሳታባክኑ የፀጉር መነቃቀልና መርገፍን በቀላሉ መከላከል ትችላላችሁ ለዛሬ በዚህ ብቃን ላይክ እና ሰብስክራይብ ማድረግ እንዳትረሱ ጥያቄ ሀሳብ አስቴቶቻችሁን በኮሜንት ላይ ማስፈር ወይንም በፌስቡክ አድራሻ ላይ መልእክት ትችላላችሁ በቀጣይም በተመሳሳይ ከወሲብ ጤና ትዳር ፍቅር ጋር የተያያዙ ጉዳዮችን በፍጹም ግልጽነት እንነጋግርባቸዋለን ራሳችሁን ጠብቁ ቻው